እነሱን ግጥሞች ያዩ ሰዎች በጣም በጣም ቅር ይሰኙባል። ለምሳሌ እኔ ገንዘብን ሳሳደድ ሞት እኔን ሲያሳደድ ቀረሁ በደድ። ሌላም ልጨምር ለአንድ። አንተ ትላለህ በረሃ እርሱ ይላል ደጋ ነው ለትግል የሚስማማ። እኮ ምንድነው ጠባችሁ አንድ እስከሆነ ድረስ የናንተ ዓላማ ሚል ግጥም አለ። እኔ አሁን ለሄ ለኔ ወሬ ነው። ለምሳሌ እወራረዳለሁ በአንድ ሚሊዮን ብር ሸለብስ ያደርግ ነው ስልኩ የሚል ጭርር የሚል ግጥም ጽፋ አይቻለሁ። ምንድነው ይያልከን ያለው ነው ቢ። ምክንያቱም በራሻ ስነ ጽሁፍ የተማረ ሰው ከዛ በኢትዮጵያ ደግሞ በጣም ሀብታም በሆነ ስነ ቃል ውስጥ ያደገ ሰው እነዚህን ግጥሞች ወደ መጻፍ ነው የሚሄደው ወይ በተለየ መንገድ ብትገልጸው፣ አለዚያ ደግሞ ሰዎች ከዚህ በፊት ባላዩት አዲስ መንገድ ብታሳያቸው ይሻል ነበር ነው ያልኩ ያለው።